ሰላም ጤና ይስጥልኝ እንደምን አላችሁ? በዛሬው ቪዲዮ ፈጣን በጣም ቆንጆ የፎሶሊ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። ሁለት መካከለኛ ሳይዝ ያላቸው ቀይ ሽንኩርትና የተወሰነ ነጭ ሽንኩርት ልጭ አዘጋጅቻለሁ። ነጭ ሽንኩርቱን ደቀቅ አድርጌ ከትፌና ቀዩን ደግሞ በቁመቱ ከትፌ አዘጋጃቸዋለሁ። ድስት ጥጄ ድስቱን አሞቀዋለሁ። ሁለት የሾርባ ማንኪያ የሚያህል ዘይት አደርግበታለሁ። ከትፌ አዘጋጀሁትን ነጭ ሽንኩርት አስገብቼ አቁላለዋለሁ። ነጭ ሽንኩርቱ ቶሎ የሚያርስ ለሆነ ትንሽ ጠበስ ጠበስ አድርገን ቀይን ሽንኩርት አስገብተን አብረን እናቁላላቸዋለን። የነጭ ሽንኩርቱ ሽታ ሲጠበስ በጣም ነው ደስ የሚለው። እንደዚህ መጀመሪያ ነጭ ሽንኩርቱን ጠብሳችሁ ሰርታችሁ ሞክሩት፣ በጣም ነው የምትወዱት። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ሽንኩርቱን በደንብ አቁላልቼ ጨርሻለሁ። አንድ ቆርቆሮ ቲማቲም አስገብቼ አቁላላቸዋለሁ። በቆርቆሮ ቲማቲም ፋንታ ፍራሹን ቲማቲም አነስ አነስ አድርጋችሁ ከትፋችሁ ወይም ደግሞ ፈጭታችሁ አስገብታችሁ መስራትም ይቻላል። በቂ ነው ያልኩትን ጨው ጨምራለሁ። አንድ ሻይ ማንኪያ ቆንዶ በርበሬ አስገባና ቁሌቱን በደንብ አቁላለዋለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ቁሌቱን ቆንጆ አድርጌ አቁላልቼ ጨርሻለሁ። ፎሶሊያ ጫፉን ቀንጥሼና አጥቤ አዘጋጅቻለሁ። ፎሶሊያውን በቁመቱ እንዳለ ነው ማበስለው። ፎሶሊያውን አስገብቼ አብሬ ያቁላለሁ አበስለዋለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ፎሶሊያው ቆንጆ ሆኖ በስሏል። ከለሩ ራሱ የሚያምር ከለር ነው የሆነው። አንድ የማይቃጠለው የፈረንጅ ቃሪያ በቁመቱ ከትፌ አዘጋጅቻለሁ። ቃሪያውን አስገብቼ ካማሰልኩት በኋላ እሳቱን አጥፍቼ ከድኝ እዛው ምድጃው ላይ እንዳለ ነው ማስቀምጠው። ቆንጆ ሆኖ ነው የበሰለው፣ ግን የቀረ ያልበሰለ ካለ እዛው በምድጃው ሙቀት ፍን እንዳለ እስቲም ሆኖ ይበስላል ማለት ነው። ፎሶሊያ እየቀዘቀዘ ሲሄድ አረንጓዴ የነበረው ከለር እየተቀየረ ነው የሚሄደው። ፎሶሊያን በዚህ መልኩ አብስዬ ጨርሻለሁ። በጣም ቆንጆ ጤናማ አሰራር ነው። ሰርታችሁ ሞክሩት፣ ትወዱታላችሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።